y todo va a estar bien. ይከብደኝ መራመድ መሄድ ወደፊት ያቅተኝ ውጊያ ሆኖ ቀንና ሌሊት የከበበኝን ሁሉ አልፌ ሄዳለሁ ሰባቴ ብወድቅ እንኳ ሰባቴ እነሳለሁ ተስፋ አለኝ ጉዳዬ አላለቀም ገና የያዘኝ እግዚአብሔር ደግ ነውና ለቅሶ ማታ ቢሆን ጠዋት ደስታ ይሆናል እኔ ከበደኝን አምላኬ ይችላል ዓለም በእጁ ነው መስተዳድረው ለችግር አስታውሳለሁ ለሕይወት ያልሰጋም ይህን አውቃለሁ ተስፋ ላደረጉት እግዚአብሔር መልካም ነው Oh, oh, oh.